Okay, ዛሬ አሁን ዲስከስ የምናደርገው about area moment of inertia ነው። This is a geometrical property. It reflects how its points are distributed with regard to an arbitrary axis. So አንድ ኦብጀክት ቢኖረን ውስጥ ያሉት እያንዳንዱ ኢንዲቪጁዋል ፖይንቶች about say ሴንትሮይዱ ላይ ሊሆን ይችላል የሚያልፍ አንድ አክሲስ ላይ about this axis እንደ ዲስትሪቢዩትድ እንደሆኑ ኢንዲኬት የሚያደርግልን ፕሮፐርቲ ነው። It involves integral of the square of a distance with respect to area. ያው ዲስታንሳቸውን ስለሆነ ካልኩሌት የምናደርገው ኢንተግሬሽን ላይ የምንጠቀመው it's their distance with respect to total area over which they are integrated ማለት ነው። በሁለት ሜቶዶች አሉ ወይ ሬክታንጉላር ኦር ፖላር ሞመንት ኦፍ ኢነርሺያ እንጠቀም እንችላለን። ሬክታንጉላር ስናይ አስ ኮኦርዲኔት አክሲስ ነው የምንጠቀማቸው ኤክስ ዋይ ፕሌን ላይ እያንዳንዱ የኤክስ ኮኦርዲኔቶችን ለብቻ የዋይ ኮኦርዲኔቶችን ለብቻ with respect to that axis እንዴት ዲስትሪቢዩት እንደተደረጉ ነው የምናየው። ሶ አይ ኤክስ ምንላት አንድ ትንሽ የፕሎት ኦፍ ኤሪያ ብንወስድ አይ ኤክስ ምንለው with respect to the x axis ማለትም አክሲሳችንን ቨርቲካል አድርገን ምን ያህል ዲስትሪቢዩት እንደተደረጉ ነው የምናየው። ሶ ዋይ ናት የኢንቴግራል ፓርታችን ማለት ነው። አይ ዋይ ላይ ደግሞ ኢንተርምስ ኤክስ ይሆናል። ሶ አይ ኤክስ እንጠቀም ወደ ላይ ከፍ ያለውን ኤክስ ዲስታንስ ላይ ወስደን ወደ ላይ ከፍ ያለውን ኢንቴግሬሽን ነው የምንወስደው ማለት ነው። በኤክስ እና በዋይ ስንጠቀም ሬክታንጉላር ሞመንት ይባላሉ። ዜድ ስናደርገው ደግሞ ምንድነው ጀስት ሬዲየስ ፊክስ እናደርግለትና በዛ ሬዲየስ እንደፈለገ ወደዚህም ወደዚህም እየተንቀሳቀሰ ኢንቴግራል ፓርቱን እንድንሰራ የሚያስችለን ሲሆን ፖላር ይሆናል። ዜድ ያው እንደምናውቀው ኤክስ እና ዋይ ሃይፖትነሳቸው አድርገን መውሰድ እንችላለን። ሶ አይ ዜድ ኢዝ አይ ኤክስ ፕላስ አይ ዋይ ብለን መውሰድ እንችላለን ማለት ነው። ዩኒቶቹ የሞመንት ኦፍ ኢነርሺያ ሌንግዝ ዘ ፓወር ኦፍ 4 ነው። ቢኮዝ እዚህ ጋር ኤሪያ አለን እና ለዲስታንስ ደግሞ ስኩዌር ኦፍ ዘ ዲስታንስ ነው ኢንቴግራል ውስጥ የሚገባው። ሶ ሌንግዝ ዘ ፓወር ኦፍ 4 ነው ዩኒታችን የሚሆነው። ሌላው ሬዲየስ ኦፍ ጌሬሽን የምንለው ነገር ነው። this is the radius of a thin hoop having the same moment of inertia as a given body. so እኛ ካለን ቦዲ ጋር the same moment of inertia ያለው ግን ሼፑ ትንሽ ለየት የሚል it's a thin circular hoop ማለት ነው። so is a thin circular hoop ሬዲየሱ ምንድነው radius of gyration እንለዋለን። ይሄን እንጠቀመው የተለያዩ ካልኩሌሽኖችን ኢዚየር ስለሚያደርጉልን ነው። ብዙ ቦታዎች ላይ በታቡላር ፎርም የተቀመጠ ሬዲየስ ኦፍ ጌሬሽን አለ። ይሄም ማንኛውም ሞመንት ኦፍ ኢነርሺያችን ካልኩሌት ማድረግ ስንፈልግ ጀስት የኦብጀክታችን ሼፕ እና ታይፕ አይተን ሬዲየስ ኦፍ ጌሬሽኑ ጋር በመውሰድ መስራት እንችላለን። ይህን ሬዲየስ ኦፍ ጌሬሽን የምንጠቀመው አንደኛ አሁን በክሊንግ ቢኖር በክሊንግ ማለት በአሁን ፎር ኤግዛምፕል እዚህ ጋር ያለውን ቢም ብታዩት በሁለት በኩል ኮምፕረስ ብናደርገው ላይሰበር ይችላል። ግን በክል ማለት የሆነ ስዊንግ እንደማድረግ ወደ ታች ቤንድ ያደርጋል ማለት ነው። ሶ ዚስ ኢፌክት የምናየው አንድ በሞመንት ኦፍ ኢነርሺያ ይቺ ሬዲየስ ኦፍ ጌሬሽን ካለች ትቀለናለች። ለምን በምን ያህል ዲግሪ ነው ወደ ታች ሮቴት የሚያደርገው with respect to its length ምን ያህል እንደሆነ ማወቅ እንችላለን ማለት ነው። ሶ ሬዲየስ ኦፍ ጌሬሽን እዚህ ጋር እንደምታዩት ኤክስ ኤንድ ዋይ አክሲስ ብንወስድ we have an object and it has its center C. ሶ ከኤክስ የምንለው በኤክስ አክሲስ ሮቴት ቢያደርግ ብቻውን አሁን እዚች ሰርክል ላይ አራት ማዕዘን ቲን ሰርኩላር ቲን የሆነ ስትሪፕ አውጥተን ብናየው እቺ ሮቴት የምታደርግበት ዲስታንስ ከኤክስ እንላታለን። ላይክዋይዝ ከዋይ የምንለው ደግሞ ቲን ሆና ቨርቲካሊ ቆርጠን ብናወጣት with respect to the y axis ሮቴት የምታደርግበትን ይሆናል ማለት ነው። ዜድ የምንለው ደግሞ kz just radius ነው ማለት ነው። ራሱ ሰርኩሌት የሚያደርግበት ዜድ ነው ማለት ነው። ሶ ሞመንት ኦፍ ኢነርሺያችን ቀጥታ በሬዲየስ ኦፍ ጊሬሽን ማግኘት እንችላለን። just as a coefficient ነው የምንጠቀምበት ኢንቴግሬሽን ፓርቱን ትተነው x square times area አድርገን as a coefficient ተጠቅመን ሞመንት ኦፍ ኢነርሺያችን መስራት እንችላለን ማለት ነው። third is transfer of the axis ይሄ ምንድነው? አሁን ቅድም ሞመንት ኦፍ ኢነርሺያ the distribution about some axis ነው ምናጠናው ብለናል። so in this case ሌላ አክሲስ ቢሰጠን about the other axis ምን ያህል ዲስትሪቢዩሽን እንዳላቸው ካልኩሌት ለማድረግ ነው የሚጠቅመን። so this is the moment of a body about an axis other than its centroidal axis.
it can be expressed by the parallel axis theorem እዚህ ጋር ፓራሌሊ ሌላ አክሲስ ብንወስድ ከሴንትሮይዱ ውጭ ሞመንት ኦፍ ኢነርሺያ አባውት ዛት አክሲስ እንደ ዲስትሪቢዩትድ እንደሆነ ኤክስፕሌን ለማድረግ ይመቻል። ማንኛውም ፖይንት ኤክስ ልንወስድ እንችላለን ቦዲያችን ላይ ያለው let's say this is the centroid see we can take x anywhere and እዚህ ጋር አንድ አክሲስ ሊኖረን ይችላል ማለት ነው። the moment of inertia about this axis is the summation of the inertia about the centroid plus የአክሲሷ ሌላ ኮንሲደር የምናደርጋት ፓራሜትር አለች እሷም the area times the distance from the centroid squared ነው this is d ቺኛዋን ስኩዌር አድርገን ማግኘት እንችላለን። both in the x in the y direction ይሄን ዲስታንስ ወስደን ማግኘት እንችላለን ማለት ነው towards that point ከc እስከ x ያለው x እና y ዳይሬክሽን ያሉ ዲስታንሶችን y ወደ ላይ x ወደዚህ ጎን ብናደርጋት ይሄን ዲስታንስ ወስደን ማግኘት እንችላለን ማለት ነው።